አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የላኪ ቴክ ዩቱብ ቻናል ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ በያላችሁበት የአላህ ሰላምና እዝነት በረከት ይስፈንባችሁ። ላለው ላኪ ሞኒን ከላኪ ቴክ ዛሬም በአዲስ ቪዲዮ ከች ብያለሁ። ታምብኔሉ ላይ ለማንበብ እንደሞከራችሁት የዩቱብ ቻናላችሁን ታምብኔል እንዴት አድርጋችሁ እንደምሰሩ ነው ማሳያችሁ በዛሬው ቪዲዮ ማለት ነው። እንዴት አድርጋችሁ ምርጥ የሆነ ውብ የሆነ ዩቱብ ቻናላችሁን ወይም ደግሞ እናንተ የሰራችሁትን ቪዲዮ ይገልጻል ብላችሁ በመታሰቡ መልኩ እንዴት እንደምሰሩ አሳያችኋለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁኝ ሁኑ። ያው ታምብኔል ታውቁታላችሁ፣ የታምብኔልን ጥቅም። ከዛ ውስጥ ከታምብኔል ጥቅሞች ውስጥ ዋነኛና ትልቁ ነገር የሰውን እይታ መሳብ ነው። ሰውን ለመሳብ ነው ማለት ነው። ሰው ወደ እናንተ ቪዲዮ ጎራ እንዲል ጥሪ ማድረጊያ ማለት ነው። ታምብኔል ማለት ጥሪ ማድረጊያ ማለት ነው። ወደ እናንተ ቪዲዮ ሰው ጎራ እንዲል ማለት ነው። ጥሪ የምታደርጉበት ውብ የሆነ ከቨር ፎቶ ነው ማለት ነው። ስለዚህ እንዴት አድርጋችሁ እንደምትሰሩ አሳያችኋለሁ። በአንድ አፕሊኬሽን ብቻ ነው የምንሰራው። አፕሊኬሽኑ እዚህ ስክሪኑ ላይ እንደምትመለከቱት ፒክስል ላብ የሚባለው ነው ማለት ነው። አፕሊኬሽኑ ፕሌይ ስቶር ላይ ይገኛል። ፕሌይ ስቶር ላይ ገብታችሁ ፒክስል ላብ ብትሉ ወይም ብላችሁ ሰርች ብታደርጉ ይመጣላችኋል ማለት ነው። እሱን ኢንስታል ማድረግ ትችላላችሁ ማለት ነው። ከዛ አሁን እንዴት እንደምናደርግ ቀጥታ ወደ አፕሊኬሽኑ ገብቼ አንድ ባንድ አሳያችኋለሁ። እስከ መጨረሻው መከታተላችሁን አትዘንጉ። ለዩቱብ ቻናላችሁ ለመስራት ማለት ነው፣ ታምብኔላችሁን ለመስራት። በዚህ መካከል ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። እንደዚሁም ደግሞ የደውል ምልክቷን በመጫን ኦል ሚለው ምርጫ ላይ በማድረግ እኔ መለቃችሁ ጠቃሚ የሆኑ መረጃዎች በየጊዜው መለቃችሁ ቪዲዮዎች እንዲደርሷችሁ ቶሎ እንዲደርሷችሁ ማድረግ ትችላላችሁ። እንደዚሁም ደግሞ አባል የሆናችሁ ቤተሰብ የሆናችሁ ውድ ተከታታዮቼ ይሄን ቪዲዮ ላይክ በማድረግ ጀምሩት። ያላችሁን ሀሳብ አስተያየት ኮሜንት ላይ አስቀምጡልኝ። ቪዲዮን እስከ መጨረሻው ተከታተሉኝ። ዳይ ወደ አፕሊኬሽኑ በቀጥታ አሁን አፕሊኬሽኑ ላይ እንገባለን። እንደምትመለከቱት አፕሊኬሽኑ ስንገባ አፕሊኬሽኑን ስንከፍተው እንደዚህ ይከፍትልናል ማለት ነው። በዚህ መልኩ በመጀመሪያ እዚች ጋር ኒው ቴክስት የምትለዋን እቺኛዋን ከላው ላይ እናጠፋለን። እዚች ጋር በላይ በኩል በስተግራ በኩል የዲሌት ምልክት አለች። እሷን እንነካለን። እሷን እንደነካችሁ ዲሌት የሚል ይመጣላችኋል። ዲሌት ትሉታላችሁ። እንደምትመለከቱት አጥፍቼዋለሁ ማለት ነው። ከዚህ በኋላ የምናደርገው ለዩቱባችን ወይም ለቻናላችን ታምብኔል ለመስራት ስለሆነ እዚች በላይ በኩል ሶስት ነጠብጣቧን ተነካላችሁ። በላይ በኩል በስተቀኝ በኩል ያለችዋን ነጠብጣብ ሶስቷን ነጠብጣብ ተነካላችሁ። እሷን ከነካችሁ በኋላ እዚች ጋር ኢሜጅ ሳይዝ ምትላለች። ኢሜጅ ሳይዝ ምትሏን ተነካላችሁ። ምክንያቱም የታምብኔላችንን ሳይዝ ወይም ደግሞ ለዩቱባችን የሚሆን የታምብኔል ሳይዝ መምረጥ አለብን ማለት ነው። ኢሜጅ ሳይዝ የሚለውን ተነኩታላችሁ። ኢሜጅ ሳይዝ የሚለውን ስነኩት እዚች ጋር የቀስት ምልክት አለች፣ ካስተም የሚለው ስር ማለት ነው። እሷን ተነካላችሁ። ካስተም የሚለውን ስነኩት እዚህ ጋር በዚህ መልኩ ይመጣላችኋል። እዚች ጋር ዩቱብ ታምብኔል የሚል አለ ማለት ነው። ዩቱብ ታምብኔል የሚል አለ። እሱን ተነኩታላችሁ። እሱን ስነኩት በዚህ መልኩ ያስቀምጥላችኋል ማለት ነው። 16:9 ያስቀምጥላችኋል። ከዛ በኋላ ኦኬ ትሉታላችሁ። ኦኬ ስትሉት በዚህ መልኩ ቁርጦ ያስቀምጥላችኋል ማለት ነው። ለታምብኔል አድርጎ እንዲመቻች አድርጎ ያስቀምጥላችኋል። ከዚህ በኋላ ከኛ የሚጠበቀው ይሄንን ባክግራውንዱን ከለር መቀየር ነው ማለት ነው። ወደምንፈልገው ከለር መቀየር ነው። ከለሩን ለመቀየር እዚች ጋር እንመጣለን። የኮፒ መሳይ አይከን በታች በኩል እዚች ጋር እንመጣለን። እሷን እንነካለን። እሷ ላይ እንዲህ ከነካም በኋላ እዚች ጋር ዳር ላይ ከለር የሚል አለ። እሱን እንነካለን። እሱን ከነካም በኋላ እዚህ ጋር በፈለጋችሁት በግራዲየንትም አለ እንደፈለጋችሁ ማድረግ ትችላላችሁ። የፈለጋችሁን ከለር መጠቀም ትችላላችሁ ማለት ነው። እስኪኒያውን ከለር የሚለው ላይ ነክቼው ከዛ በኋላ አንዱን ከለር እንምረጠው። እንደምትመለከቱት በዚህ መልኩ የፈለጋችሁትን ከለር መምረጥ ትችላላችሁ። ከነዚህ ውስጥ ስቴኔቺ ቢጫዋን ልምረጥ። እንደምትመለከቱት ቢጫ ላይ ገብቷል ማለት ነው። ቢጫ ላይ ከገባ በኋላ እዚች ጋር ራይት ማድረግ ነው ከኛ የሚጠበቀው። ራይት እናደርጋታለን። ራይት ካረግን በኋላ ይሄንን ጨርሰናል ማለት ነው። ባክግራውንዱን ጨርሰናል። ከፈለጋችሁ ሌላም ኢሜጅ ከፈለጋችሁ እዚች ጋር ኢሜጅ የምትላለች እዚች ጋር መታችሁ ኢሜጅ የምትሏን ስነኩት በዚህ መልኩ ይደረድርላችኋል ማለት ነው። ራሱ አፕሊኬሽኑ ያለውን ኢሜጅ ያስቀምጥላችኋል። ከነዚህ ውስጥ የፈለጋችሁትን ኢሜጅ መርጣችሁ ማስቀመጥ ትችላላችሁ። የፈለጋችሁትን መርጣችሁ ማለት ነው። ብዙ ኢሜጆች አሉ። ደስ ያላችሁ መርጣችሁ ማስቀመጥ ትችላላችሁ። ከነዚህ ውስጥም ከፈለጋችሁ በከለሩ ምን እንዳስቀመጥኩት
ማስቀመጥም ትችላላችሁ። ብቻ እናንተ ደስ ባላችሁ በተመቻችሁ ማስቀመጥ ትችላላችሁ። ከዚህ በኋላ እዚች ጋር ኤ የምትለዋ ቦታ ላይ እንመጣለን። ቴክስት ለመጻፍ ማለት ነው። ኤ የምትለዋ ላይ ስንመጣ በዚህ መልኩ ይመጣልናል። እዚች ጋር ፕላስ ከስር ቴክስት የምትላለች እሷን እነካለን። ካልሆነ ደግሞ ላይ በስተግራ በኩል በላይ በኩል ፕላስ ምልክት አለች እሷን እነካለን። እሷን ስንነካ እዚች ጋር ቴክስት የምትላለች እሷን እንነካለን ማለት ነው። ቴክስት የምትለዋን ስንነካ በዚህ መልኩ ይወጣልናል መሀከል ላይ ማለት ነው። እንደዚህ ይወጣልናል። ከዚህ በኋላ ይሄን ጽሁፍ ኤዲት ማለት እዚህ ጋር ኤ ላይ እንዳለ እዚች ጋር ኤዲት የሚል አለ። እሱንም መንካት ትችላላችሁ። ከፈለጋችሁ ራሱ ጽሁፉን ደብል ታብ በማድረግ ኤዲት ማድረግ ትችላላችሁ ማለት ነው። ደስ ያላችሁን መንካት መብታችሁ ነው እናንተ። ከዚህ በኋላ ደብል ታብ አድርጋችሁ ወደ ቴክስቱ ከገባችሁ በኋላ እቺኛውን ከዚች በላይ በኩል ዲሌት ምልክት አለች እሷን ትነካላችሁ። ጽሁፉን ታጠፉታላችሁ ባጭሩ። እስቲ አሁን የሆነ ነገር ጽፌ እኔ ላሳያችሁ ለእናንተ ለማሳየት ያክል የሆነ ነገር ልበልና ልጻፍ። እስኪ የታምብኔል አሰራር ብዬ ልጻፍ። እንደምትመለከቱት የታምብኔል አሰራር ብዬ ጽፌ ያለው ከዚች ጋር ኦኬ ማለት ነው። በላይ በኩል ያለችውን ኦኬ መንካት። እዚህ በኋላ እንደምትመለከቱት እዚህ ላይ ይወጣልናል ማለት ነው። በዚህኛው በኩል ይዘን ሳይዙን መጨመር መቀነስ እንችላለን። በምንፈልገው ሳይዝ ማስቀመጥ እንችላለን። ከዚህ በኋላ ይሄንን ቴክስት ስታይሉን ፎንቱን መቀየር ከፈለግን እዚቹ ኤ ላይ እንዳለ ወደ ጎን እንመጣለን። ወደ ጎን እንደዚሁ እንመጣና ከለር የምትላለች እቺኛውን ከለሩን መቀየር ከፈለግን በሌላ መልክ እዚች ጋር ከለር የምትለው አነካለን። በፈለጋችሁት ላይ ማስቀመጥ ትችላላችሁ ማለት ነው። እንደፈለጋችሁት ማድረግ ፈለጋችሁትን ከለር ማስቀመጥ ትችላላችሁ። በዚህ መልኩ በጥቁርም ከፈለጋችሁ ቀይም ከፈለጋችሁ ደስ ያላችሁ ማስቀመጥ ትችላላችሁ ማለት ነው። እስኪ እዚህ ሰማያዊ ላይ ላድርገውና እዛ ራይት ላድርገው። ከዚህ በኋላ ፎንቱን መቀየር ከፈለጋችሁ ደግሞ ወደዚሁ ተመጡና እዚች ጋር ፎንት የምትላለች ስታይል የምትላለች ደስ ያላችሁ መንካት ትችላላችሁ። ፎንት የሚለውን ነክታችሁ የተመቻችሁን ፎንት መምረጥ ትችላላችሁ። እስኪ እኔ አንዱን ልምረጥለት። እንደምትመለከቱት በዚህ መልኩ መርጬለታለሁ። ኦኬ ለዋለሁ ማለት ነው። ከዚህ በኋላ ቦልድ አድርገውልኛል ማለት ነው። በቦልድ መልኩ አስቀምጠውልኛል። ወይም ደግሞ እዚህ ጋር ሌላ ስታይል የሚለው ውስጥ ገብታችሁ ቦልድ ማድረግም ትችላላችሁ። መጀመሪያ ቦልድ ካላረጋችሁት ቢ የምትለውን ነክታችሁ ማለት ነው። ከዚህ በኋላ ደግሞ እዚች ጋር ቲ ያለች ቴክስት ባክግራውንድ ማለት ነው። ቴክስት ባክግራውንዱን መቀየር ከፈለጋችሁ እዚች ጋችን ኢኔብል ታረጋላችሁ። ኢኔብል እንዳረጋችሁ በዚህ መልኩ ያስቀምጥላችኋል። እናንተ የፈለጋችሁት ከለር ላይ ማስገባት ትችላላችሁ። በቀይም ከፈለጋችሁ በዚህ መልኩ ማስቀመጥ ትችላላችሁ። በጥቁርም ከፈለጋችሁ በዚህ መልኩ ደስ ባላችሁ ማስቀመጥ ትችላላችሁ። እንደዚሁም ደግሞ ወደታች ወረድ ብላችሁ ራዲየስ ምትላለች እኒ ጠርዞቹን ማስተካከል ዳርዳሮቹን አራት ማዕዘኑን ማስተካከል ከፈለጋችሁ እንደዚህ ራዲየስ ምትሏን በማንቀሳቀስ በመፈልጉት መልኩ ማስቀመጥ ትችላላችሁ። ከዛ ራይት ታረጉታላችሁ። እንደምትመለከቱት ዳሩ ተስተካክሎልኛል ማለት ነው። ጠርዙ ላይ አራት ማዕዘኑ ተስተካክሎልኛል። ከዚህ በኋላ ከፈለጋችሁ ጠጋትሉና አሁንም ስትሮክ የሚለውን ቴክስቱን ለማስተካከል ከፈለጋችሁ ቴክስቱ የበለጠ እንዲያምር ከፈለጋችሁ እንዲ ማድረግ ትችላላችሁ። ካልፈለጋችሁ መተው ትችላላችሁ። በፈለጋችሁት ከለር ቀይዋን ከጨመራችሁበት እንደዚህ ይሆንላችኋል። አረንጓዴ ሲጨምሩበት እንደዚህ ይሆንላችኋል ማለት ደስ ያላችሁ ማስቀመጥ ትችላላችሁ እናንተ። እንደዚሁም ደግሞ ሻዶ ጥላ እንዲኖረው ማድረግም ትችላላችሁ ቴክስታችሁ። ከዚህ በኋላ ይሄን እንዲ ካስቀመጥን በኋላ ሌላ ተጨማሪ ጽሁፍ ከፈለገን እዚህቹ ጋር የፕላስ ምልክቷን ከላይ እንነካለን። እሷ እንደነካን ቴክስት ሚል ይመጣልናል። አሁንም እዚች ጋር እንደምትመለከቱ በዚህ መልኩ ወጥቶልናል። እቺኛውን ደብል ታብ እናረጋለን። ከዛ በኋላ ቴክስቱን እናጠፋለን። ሲኔ እዛኛው ጽሁፍ ላይ ሊጨምርበት በሞባይል ብቻ ብዬ ማለት ነው። እንደምትመለከቱ በሞባይል ብቻ ብዬ ጽፍ ያለው ኦኬ ለዋለሁ። ከዚህ በኋላ ሳይዙን ማስተካከል መጨመር መቀነስ እችላለሁ ማለት ነው። እንደፈለገኝ ከለሩን መቀየር እችላለሁ ወደ ፈለገኝ ማለት ነው። ይሄንን በስቲ በቀይ እናርገው። ከዚህ በኋላ ፎንቱን እናስተካክለው። እስኪ ፎንቱን እንዲካረጋችሁ በኋላ ቴክስት ባክግራውንዱንም ማስተካከል ትችላላችሁ በፈለጋችሁት ከለር ማለት ነው። እንደምትመለከቱት በዚህ መልኩ ማስቀመጥ ትችላላችሁ። በፈለጋችሁት መልኩ ማስቀመጥ ትችላላችሁ። እስኪ እኔ በዚሁ ላስቀምጠው እንደዚህ። እንዲህ ካረግን በኋላ ፎቶ ማስገባት ከፈለግን ራይት እንለዋለን። መልሳችሁ እዚህ ጋር ስትሮክ ሻዶ የሚለውን ማስተካከል ትችላላችሁ። ደስ ያላችሁ ላይ ማስገባት ትችላላችሁ። እስኪ አሁን ፎቶ ለማስገባት ከፈለግን ፎቶ እንዴት እንደምናስገባ ላሳያችሁና እንጨርሳለን ማለት ነው። ቪዲዮም እንዳይረዝምባችሁ እዚህ ጋር መልሰን ራሷ የፕላስ ምልክቷን ከላይ ያለችን የፕላስ ምልክት እንነካለን።
ከዛ በኋላ ፍሮም ጋላሪ የሚላል እዚህው ጋር እሱን እንነካለን። እሱን ነካና ወደ ጋላሪ ገብታችሁ የፈለጋችሁትን ማስገባት ትችላላችሁ። ያስገብቼ ተመልሼ መጣው። እንደምትመለከቱት ውድ ተመልካቾቼ በዚህ መልኩ ፎቶ ካስገባችሁ በኋላ እንደዚህ ሆኖ ይመጣላችኋል። ይሄንን ፎቶ ሳይዙን መቀነስ ትችላላችሁ። ይሄ ነጭ ባክግራውንዱ እንዳይታይባችሁ። ሌላም ፎቶ ከፈለጋችሁ ሳይዙን ቀንሳችሁ ማስተካከል ትችላላችሁ ማለት ነው። በፈለጋችሁት መልክ እንደፈለጋችሁት ማድረግ ትችላላችሁ። ሲናውን ልቀንሳትና እናስገባው። እንደምትመለከቱት በዚህ መልኩ ከቀነሳችሁ በኋላ ከስር የራይት ምልክት አለች። እሷን ትነካላችሁ። እሷን ከነካችሁ በኋላ እንደዚህ ይመጣላችኋል። እዚች ጋር እቺኛውን በዚህ በኩል ያለችው አነክታችሁ እሷን በመንካት ሳይዙን መቀነስ ትችላላችሁ ማለት ነው። ከዚህ በኋላ የፈለጋችሁበት ቦታ ማስቀመጥ ትችላላችሁ ማለት ነው። የራሳችሁን ፎቶ ደስ ባላችሁ ቦታ ማስቀመጥ ትችላላችሁ። እሺ ውድ ተመልካቾቼ በዚህ መልኩ ከጨረስን በኋላ ይሆናል ብላችሁ በመታሰቡ መልኩ ከጨረሳችሁ በኋላ ሴፍ እንዴት እንደምታደርጉ ላሳያችሁና ከዛ በኋላ ቪዲዮን እንጨርሳለን ማለት ነው። እዚች ከላይ በኩል እንደምትታየው ከፕላስ ጎን ያለችውን የሴፍ ምልክት እሷን እንነካለን። እሷን ስንነካ ሴቭ አስ ፕሮጀክት እና ሴቭ አስ ኢሜጅ የሚል አለ። ይሄ የሰራችሁት ፎቶ ወይ ደግሞ ታምብኔሉ እዚህ ውስጥ እንዲቀመጥላችሁ ከፈለጋችሁ ሴቭ አስ ፕሮጀክት ትሉታላችሁ። ቀጥታ ወደ ጋላሪ እንዲገባላችሁ ከፈለጋችሁ ደግሞ ሴቭ አስ ኢሜጅ የሚለውን ትነካላችሁ። ሲኒያውን ቀጥታ ወደ ጋላሪ ላስገባው ሴቭ አስ ኢሜጅ ልበለው። ሴቭ አስ ኢሜጅ ስለው በዚህ መልኩ ይወጣልኛል። እዚህ ጋር ፎርማቱን ትቀይሩታላችሁ ወደ ፒኤንጂ ማለት ነው። ከዚህ በኋላ ካስተም የሚለውንም ኳሊቲውን ትቀይሩታላችሁ። አልትራ ብታረጉት አሪፍ ነው ለጥራት ማለት ነው፣ የበለጠ ጥራት ለማግኘት። እዚህ በኋላ ሴቭ ቱ ጋላሪ ትሉታላችሁ። ሴቭ ቱ ጋላሪ ስትሉት በዚህ መልኩ ሴቭ ያደርግላችኋል ማለት ነው። እንደምትመለከቱት ሴቭ አድርጎ ጨርሶልኛል ማለት ነው። በዚህ መልኩ የዩቱብ ቻናላችሁን ታምብኔል ማስተካከል ትችላላችሁ ማለት ነው፣ መስራት ትችላላችሁ። የዛሬው ቪዲዮ ይሄንን ይመስላል። በዛሬው ቪዲዮ እንደምትጠቀሙ ተስፋ አረጋለሁ። ይጠቅማችኋል ብዬ ስላሰብኩ ነው ይሄንን ቪዲዮ ያዘጋጀውላችሁ። ስለዚህ ያላችሁን ሀሳብ አስተያየት ኮሜንት ላይ አስቀምጡልኝ። ቪዲዮ ላይክ በማድረግ ጀምሩት። ቪዲዮ ላይክ በማድረግ ማለት ነው፣ ላይክ አድርጉት። እንደዚሁም ደግሞ አዲስ የሆናችሁ በድጋሚ ለማስታወስ ያክል ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን ኦል የሚለው ምርጫ ላይ በማድረግ እኔ መለቃቸው በየሰዓቱ መለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። በቀጣይ ቪዲዮ የዩቱብ ባነር እንዴት አድርገን እንደምንሰራ አሳያችኋለሁ። የዩቱብ ባነር ለመስራት ያሰባችሁ ማለት ነው፣ የዩቱብ ቻናላችሁን ባነር እንዴት እንደምሰሩ አሳያችኋለሁ። እስከዛው ድረስ በሰላም ቆዩልኝ። ሁሌም ሰላም ሁሉኝ። በያላችሁበት ያላህ ሰላም ይስፈንባችሁ። ሁሌም እወዳችኋለሁ። ቻው